ክብር ሁሉ ለእግዚአብሔር ይሁን። ባለፈው ሳምንት አብረን አሳልፈን ነበር ማክሰኞ ምሽት። ዛሬም እግዚአብሔር ረድቶኝ በሰላም በጤና መጥቻለሁ። እናንተም በሰላም ስለመጣችሁ ክብር ለጌታ ይሁን። የጌታን ቃል ከዘፍጥረት ምዕራፍ 35 ላይ በያዕቆብ ህይወት ውስጥና በፋሚሊውም ውስጥ ኦፍ ኮርስ እግዚአብሔር ያመጣውን ተሐድሶ እና ሪፎርሜሽን እንዴት እንደነበረ سنመለከት ነበር። ስለዚህ አልጨረስነው እሱን የተወሰነውን ሐሳብ ላንሳና ወደ ዛሬው ቴክስት እንሄዳለን ማለት ነው። ዘፍጥረት ምዕራፍ 35 ላይ የያዕቆብ ቤተሰብ በጣም ብጥብጥ ብሎ ነበር። ግን እግዚአብሔር ፐርፐዝሊ ነበር ወደ ቤተል ያመጣው ስለፈለገ በእንደዚህ አይነት ትራጀዲ አመጣው። እና ይሆናል በህይወታችን አንዳንድ ጊዜ እግዚአብሔር የሚፈልገን ቦታ እንድንመጣ ስሙዝ የሆነ መንገድ አለው። እሺ ካላልን ሻካራው መንገድ ያመጣናል። አደራችሁን ሚስ አንደርስታንድ እንዳታደርጉኝ። የእግዚአብሔር መንገድ ሁሌ ሻካራ ነው አላልኩም። ይሻክር ግን ይችላል። ያዕቆብ ቃል ኪዳን ገብቷል ወይንም ስለተስሏል በእግዚአብሔር ፊት እንዳልከው ሲሄድ አንተ ከኔ ጋር ከሆንክ ዛጎቴ ቤስ ቆይ ከኔ ጋር ከሆንክ ለዚህ ተመለሰ መጣ የወንድሜን ፊት እንዴት ያለው አለ ፈራ እጅ መንሻ በፊቱ ይዤ ለቀረም ምናምን አለ እሱንም ስቴፕ አለፈ በቃ አሁን አባቱ ቤት ይመጣል ወይንም ቤተል ይመጣል ብለን سنጠብቅ ሊመጣል ቻለም ሳሙኤል ሴትል ያረጋል ድንኳኑን ይተክላል ቦታ ይገዛል ምናምን ምናምን እንዴ ምን ነው መስራው አለ እግዚአብሔር አጣራችን ቤተል አይደለም ወይ ምን ትሰራለህ እዚህ ስለዚህ ያዕቆብ ቤተል እንዲመጣ ጆሮው እንዲከፈት በጣም ከባድ ሲቹዌሽን ውስጥ ያ ፋሚሊ ማለፍ ነበረበት አለፈ አንድ ፔጅ ላይ መሆን አቃተው ፋሚሊው ወንዶቹ ልጆቹ ወሰዱት ርምጃ በፍጹም ሊቀበለው ያልቻለው ነገር ነው ያዕቆብ ሴት ልጅ አንድ እናት እሷም ተደፍራለች እና በጣም ሜስ ነው በቃ ቤት ውስጥ የተፈጠረው ነገር በጣም ዘግናኝ ነገር ነው ስለዚህ በዛ ሁኔታ ውስጥ ሲሆን ያዕቆብ ጆሮ ክፍት ነው የሚለው ዛሬም እንደዛ ነው እንዳይመስል ብዙ አትመኑት ራሳችሁ በቃ ጌታ ነው እንጂ የሚታመነው ሰው ራሱን አያምን የሚታመን ጌታ ነው ስለዚህ ይሄ ሰው ጆሮ እንዲከፈት በእንደዛ አይነት አጣብቂኝ ውስጥ ማለፍ ነበረበት ተነስ እኮ ነው ያለው በቃ ተነስተ ወደ ቤተል ሂድ ያ ሁሉ የተቃወሰ ነገርስ በቃ ከምንም አልቆጠረውም ለምን የእግዚአብሔር ድምጽ በኃይል ነው ክብር ለጌታ ይሁን የቃሉን ኃይለኛነት ምን ረዳው ምንድነው ያዕቆብ ተረክ ብሎ ነው የተነሳ የሰው ድምጽ እንደዛ ያረክ ፍጹም ያረክ ትብትባልቆ ከያዘን ከየትኛው ሁኔታውስ መውጣት ምን ይችላል በእግዚአብሔር ድምጽ አሜን ስለዚህ ያንን ድምጽ በትክክል ሰምቷል ይሄ ሰው በትክክል መስማቱን ምን አቀው በመንድነው በቤተሰቡ ላይ አጋባባቸው ተነሱና እንሂድ ወደ ቤተል ነው ያላቸው የተከራከረው እንኳን የለም ስንት አመዝም ያላቸውን ጣዖታት አስወጡልኛል ይሄን ጉልበት ከየት አገኘ ከድምጹ የተነሳ ክብር ለእግዚአብሔር እግዚአብሔር ድምጽ በጣም ማይሰራው እስራኤል ሳይከራከሩት ጣዖታትን አስወገዱ ንጹሃን ሆኑ አላቸው በቃ እግዚአብሔርን ማየት የሚችል ንጹህ ሰው እንደሆነ ገብቶታል እሱ ስለዚህ ይሄን ኮተት ከቤታችን አስወግዷል እሺ አሉ ተስማሙ አስወገዱ ጉዞ ጀመሩ ሊከተሏቸው የነበሩትን ሰዎች እግዚአብሔር እነ ያዕቆብን ቤተሰብ ፍርሃት አንስቶ ጣላቶቻቸው ላይ ነው ያደረገው አይደለ የማንጀግና ይከተላቸው የእግዚአብሔር ፕሮቴክሽን ክብር ለጌታ ይሁን ይሁላችሁ የእግዚአብሔር ባሪያዎች የእግዚአብሔር ልጆች ድምጹን ሰምተው ርምጃ ሲወስዱ የእግዚአብሔር ጥበቃ በላያቸው ላይ ነው አሜን እኛ ትልቁ ፍርሃታችን ምንድነው እንዲባረግ እንዲደርስብኝ እስቲ ያርግና ይደርስብን ሳናረግ እኮ ነው ገብታችሁ አክሽን ሳንወስድ ገና ሳንወስድ ለሰማነው ድምጽ ርምጃ ሳንወስድ እንትን ካረኩስ እንዲቢሆንስ አልሆነበትም ያዕቆብ ቤተሰብ ጣዖታትን አስወግዶ መንገድ ሲጀምር ጥበቃውን ያበዛለት እግዚአብሔር ነው ለዛ ቤተሰብ ላምብበው ቁጥር 5 ዘፍጥረት 35 ቁጥር 5 የእግዚአብሔርም ፍርሃት በዙሪያቸው ባሉት ከተሞች ሁሉ ወደቀ የያዕቆብንም ልጆች ለማሳደድ አልተከተሏቸውም አሰራቸው ማለት እኮ ነው ገብቷቸዋል ተከታተለን እነዚህንማ ተከታተለስ የት ነው የምትከታተለው አለ የት ነው ተከታተለ ይሄ እኮ ወደ ቤተል የሚሄድ ፋሚሊ እኮ ነው ለኔ መስዋዕት ለማቅረብ እኮ ኪዳኑን እንደገና ለማደስ እንደገና ስለቱን ለመፈጸም የሚገሰግስ ፋሚሊ ነው ይሄን ነው የምትከታተለው ብሎ እግዚአብሔር ከለከለላቸው ክብር ለእግዚአብሔር ይሁን አንዳንዶቹ ስጋቶቻችን ባዶ ስጋቶች ናቸው በቃ እንዲባረግ እንትኑን ትምብልስ እንዲባረግ እስቲ አርጊ ዩል ሲ እግዚአብሔርን ፕሮቴክሽን ክብር ለእግዚአብሔር ይሁን እኔ ደጋግሜ አይቻለሁ በህይወቴ
أودي هنا وساني إن دوسة نجزاير ثنا عروين تجار ما الله يا ركوك نجزاير قارن يا رم دمو بلا بلا هي نالك إيش قدي كالك مني درة قال بيجي سقاطوش علوين جن بنزة سقاطوش است إيش بيجي بمادرك أسكرامي نجزاير إن تبقى أي شاء الله بيجي كبر لقيتهم كزاهد بيت الدرسة سمعن كيرات إل بيت الالات نجزاير بجزاير بيت است مالتنا بدام بدام ناس درسة هي مدرسة راس وقع بيت السيدرس Imagine كسالا سامت بوهالا بيتلن سيات ميسا موسم ميت ما نبرا كبسيوتا وانتو دي نبرا سو واندمو ميساد دو سو ما نمبيا غينيو بقا اسالفو لواندمو ميساتو اينات سو نبرا كسالا سامت بوهالا غن بزو اكزابير مبركت بهوتو اكسپيرينس يادر رغا دقاق موك اكزابير غاري اورا دمين مدو چيالوت مالت اندي اينات فاميلي هونو نو مجرشا بيتلي متاو كذا بوهالا يربقا موكزي ديبورا موتج ميلو غار نو ادلل سو اي ثينك سو اكابابي نبر ياقوم نو سله ديبورا نغرياچوالو ازار يالدغمو يالنبراچو سوج باقا مصحف قدوس لبيت سراتنيوچم تلق بوتا يالو مصحف نو ني تبابال ديبورا موكزي تنات لمن منشن تدرجچ زيغا وورز تارغالچ بزا فاميليوس تلق كونتريبيوشن نبرات ياقوم ننا ايساون مياكلو غودنيا ليجوش لماسادغ ربقا بچوان اتچيلم نبر እዚ ዲቦራ ማገዝ ነበረባት ለዚህ ነው ጸሐፊው እንደ ፋሚሊ ሜምበር ቆጥሮ እዚ ጋር ዲቦራም ሞተች ብሎ የሚነግረን ቁጥር 9 እግዚአብሔርም ለያዕቆብ ከሁለት ወንዞች መካከል ከሶርያ ከተመለሰ በኋላ እንደገና ተገለጠለት ባረከው በቃ እግዚአብሔር አንዴ ባርክ ያለው ብሎ እንደ ኢሳክ ሄድ ከዚህ ሚል አይደለም እስቲ ደግመህና ይባርካል ግብር ለጌታ ተበላሽቶ በአጥፍተ ብዙ ብለ ብዙ ተናግረ በእግዚአብሔር ላይ ራሱ በቃ ተወኝ ምናምን ብለ ተወኛልክ ምናምን ብሎ አይደለም የሚጀምረው ይባርካል አሜን ያለውን ነው በነገራችን ላይ ሁሉም ያለውን ነው የሚሰጠው ሁሉም ስል ገብቷቸዋል አይደል አቃ ሰይጣንም ያለውን የሌለውን ከየትም ሊያመጣ ይችላል ያለው ደግሞ ምን እንደሆነ ታውቃለህ ነጂስ ምናምን ነው አይደል ያለው ስለዚህ በቃ ብሌሲንግ ከእግዚአብሔር ዘንድ ነው እዚህ እግዚአብሔር እንደገና ተገለጠለት ባረከው እግዚአብሔርም ስምህ ያዕቆብ ነው ከንግዲህም ወዲህ ስምህ ያዕቆብ ተብሎ አይጠራ ስምህ እስራኤል ይባል እንጂ አለ ስሙንም እስራኤል ብሎ ጠራው ባለፈው ጠርቶት አይደለም ይድገመው ምን አገባ ይድገም አሁን እዚህ ጋር ምንም መሃል ገብቶ በያዕቆብና በእግዚአብሔር መካከል መቀኝነት አያስፈልግ ይኖን እንደዛ አርጎኝ ስለነበረ ነው ሳጠነው ምንድነው ምራፍ 32 ላይ ባርኩት አይደል እንዴ ምራፍ 32 ላይ ስሙን ቀይሮት አይደል ለምንድን ነው የሚደግመው አልኩና ራሴን ገስጬ ምን አገባ የምን መቀኝነት ነው ባረከው ስሙን ቀየረው አሜን ብለ ተቀበል በቃ ዝም ብለ ብዬ ራሴን ገስጬ ነው እኔም ራሴ ያለፍኩት ይሄን ክፍል ክብር ለእግዚአብሔር ይሁን ቁጥር 11 እግዚአብሔርም አለው ሁሉን ቻይ አምላክ እኔ ነኝ እግዚአብሔር በዚህ ስሙ አልፎ አልፎ እንደሆነ የተገለጠው ታውቃላችሁ ላገኘው ሰው ሁሉን ቻይ ነኝ ብሎ ያቀ ብዙ ነገር ካሳለፈ በኋላ ያዕቆብ ከእግዚአብሔር ጋር ባሆኑ ምን ብሎ ተገለጠለት ያዕቆብ አንድ ነገር እንድታቀፈልካለሁ ምን አንድ አንድ ነገር ቻይ አይደለሁም አሁን እንት ህይወት ምስክልክል ያለ ነበር ፋሚሊ በእንደዚህ አይነት ትንስ አሳልፎ ነበር ግን እኔ ማዋራህ ምን አይነት አምላክ እንደሆነ ታቃላል ምን አይነት ነው ሁሉን ሃሌሉያ ክብር ለእግዚአብሔር ይሁን አሁን እዚህ ጉባኤ ውስጥ ያ እግዚአብሔር የሚችለው ነገር አለ አይ ነው የኔ ሁኔታ ግን ከዛ በላይ ነው ምትያለሽ ምትላለ በልህው ላስተዋውቀ ያዕቆብን አምላክ አምላክሽ ሁሉን ቻይ አሜን አምላክህ ሁሉን ቻይ አሜን ክብር ለእግዚአብሔር እንደዘመር ነው ማለት ነው ለኔ እንጂ ላንተ ቀላል አንዳንድ ጊዜ እግዚአብሔርን እኛ ቦክስ ውስጥ ከተን ነው እናስበው የኛ ጭንቅላት ምትሸከመው ልክ ድረስ ከተን ነው እናስበውና አሁን ኤርሚያስ 29 ላይ ያለቃል እኔ ለእናንተ የማስባትን ሐሳብ እኔ አንድ ቀን እንዴት ገባይ መሰላችሁ ሱቃ እኔ አሁን በቃ እኔ በመድር ላይ ስኖር የሆነት ነው መናገራችሁ ለኔ ከኔ በላይ የሚያስብ የለም ይሄን አቃል ግን አንዳንዴ እግዚአብሔርን ራሱ ከኔ በላይ ለኔ የሚያስብ እንደማይመስልኝ ታውቃላችሁ አንዳንድ ጊዜ እሺ ለሰው አላስብሽ ለራሴ እንዴት ነው ማላስበው ለራሴ በጣም ነው ማስበው ነው ቁጭ ብዬ አስባለሁ ስለራሴ የሚገርማችሁ እናንተን አላቀም እናንተ እንግዲህ መሳሰባችሁ ስለሰው ከሆነ እኔ አላቀም እንግዲህ እኔ ግን በሰነ ስርዓት ነው በሰነ ስርዓት 4 ሰዓት ላይ ቁጭ ብዬ ጧት ቁጭ ብዬ ስለራሴ አስባለሁ በቃ አወጣለሁ አወርዳለሁ አስባለሁ በደንብ አስባለሁ
አሁን ሰው ያስብልኝ ምናምን አያስብልኝ እኔ ያለው አይደል እንዴ እኔ ያስባለሁ በቃ አስባለሁ የዚህ ክፋቱ ግን እንደውን ታቃላችሁ ልክ ሰው ያስብልኝም እንደምለው እግዚአብሔርም ያስብልኝም የሚል ድምዳሜ ላይ እንዳያደርሰኝ ነው አደጋው ግልጽ ነው ሐሳቡ እግዚአብሔር ሁሉን ቻይ ነኝ ሲል አሜን ብሎ መቀበል ነው የሚሻለው አዎ ይሄን ትችላለህ አይቻለሁ ይሄንንም ትችላለህ አይቻለሁ ይሄኛውን ግን አይባልም እግዚአብሔር ለዚህ ነበር ያዕቆብን በልበዚህ ማንነቴን እንተዋወቅ ነው ያለው በቃ እኔ ማዋራህ አሁን የተገለጥኩልህ ማዋራህ ያንንም ስለተህን ልቀበል እንደገና ኪዳኑን ለማደስ የተገለጥኩልህ በእንደዚህ አይነት ትራጀዲውስ ካለፍክ በኋላ አሁን ማዋራህ አሁን ይሄው እንዲህ አይነት ጥበቃ ያደረኩልህ እየመራው ያለው ጥኔ እንተዋወቅ ሁሉን ቻይ አምላክ እግዚአብሔር አሜን አረይቷውቀን እግዚአብሔር አሜን በእውነት አሉን ምስክርነቶች አሉን እግዚአብሔር በህይወታችን እንዲያረጋልኝ እንዲያረጋልኝ የምንለው ከዛ ባለፈ በሁሉን ቻይነቱ ይተዋወቀን አሜን ይዘርጋልን እጁን ክብር ለእግዚአብሔር ነይ ልጄ ነይ እንተዋወቅ እኔ አምላክሽ እግዚአብሔር ሁሉን ቻይ ነኝ ይበለ እንደዚህ ነው የሆነለት ለያዕቆብ ሁሉን ቻይ ነኝ ይሄንን ስሙን ብዙ ቦታ አታገኙትም አልፎ አልፎ ነው እግዚአብሔር በዚህ ማንነቱ ይምግል እንደ ሰዎቹ ሲቹዌሽን ማለት ነው እንግዲህ ገብታችኋል ሰዎቹ እንዲህ በዚህ ማንነቱ ሊተዋወቃቸው ግድ ነበር ማለት ነው ያዕቆብ ይወት ከዚህ በኋላ ነው ብዙ የተረጋጋው የሚገርማችሁ ከዚህ በኋላ ብዙ መባረክ ምናምን እንደጀመረ ታቃላችሁ በቃ ይባርካል እስቲ ትንሽንም ልጅን አንጣ እሺ ይባርካል እስቲ አኛውንም አንጣ ይባርካል ለምን እግዚአብሔር በረከት ተቀበለ ይሄ ሰው ያ መነጫ ነጭ ያ እንትን እየለቀቀው እድሜው ሙዓዝ አይደለም ክብር ለእግዚአብሔር ይሁን ከዛ ባረከው እንደገና ብዛ ተባዛም ዘፍጥረት 1 28 ማለት እኮ ለአዳምና ለሔዋን የተሰጠው ፕሮሚስ ማለት ብዙ ተባዙ ምድርንም ሙሏት ልክ ያንን ደገመለት ብዛ ተባዛም ህዝብና የሐዛብ ማህበር ካንተ ይሆናል ነገስታትም ከጉልበት ይወጣሉ ነገስታት ከጉልበት ይወጣሉ ሲለው አሁን እግዚአብሔር ያዕቆብን እዚህ ቦታ ላይ ዳዊት የሚባል ንጉስ ሰለሞን የሚባል ንጉስ ምናምን ብቻ እንዳይመስለው ኦፍኮርስ እነሱም ናቸው በእነሱ ላይን ውስጥ መሲሁን ነው ፕሮሚስ እየገባለት ያለው የነገስታት ሁሉ ንጉስ የሆነው ማለት ነው የጌቶች ሁሉ ጌታ የሆነው መሲህ በዚህ ላይን ውስጥ እንደሚመጣ ይነግራው ግን እኮ ሄ በተሰብ ምስክልክል ያለ ፔጅ ላይ የነበረ ግራይ ተቃባ ፋሚሊ ነበር ነበረ አሁን ግን አይደለም ባለፈው ነግሬያችኋለሁ ስለገባንበት አዘቅትና ውድቀትና ግራ መጋባት በጣም ማብራራት ዕውቀት አይደለም ወይም ልዩ መገለጥ አይደለም ያንንም ለሰው ለመንገር ማታከት ራሱ ሰው ንግርኩሽ እንዲበለፈው ያለሁበት ሁኔታ አትገሪያት ምን ቢግ ዲል ነው እንደ ይሄ አይደለም ይሄ ምንም እንትን አይደለም ና ይሄ ቤተሰብ በጣም በከባድ ሁኔታ ውስጥ ነው ያሳለፈው ግን እግዚአብሔር መጥቶ የሚገባለትን ፕሮቢስ ተመልከቱ ነገስታት ከጉልበት ይወጣል አረኔ እኮ ዛሬ እንደዚህ ዛሬ ስለዛሬ እኮ አይደለም ማወራ ስለወደፊት ነው ማወራ ክብር ለእግዚአብሔር ይሁን እግዚአብሔር እንደዚህ አይነት አምላክ ነው ቁጥር 13 እግዚአብሔርም ከርሱ ጋር ከተነጋገረበት ስፍራ ወደ ላይ ወጣ በቃ ጨረሳ እንደዚህ አይነት ኢንካውንተር ደስ አይልም ከእግዚአብሔር ጋር ክብር ለደም ሴንስ እስክታረጉት ድረስ ማለት ይሄ ቀርቦ ሳለ ጥሩት ይላል አለ እግዚአብሔር there are times ቀረብም ይልበት እግዚአብሔር አለኮ ሁሌ እንዳይመስላችሁ አሁን በያዕቆብ ህይወት ውስጥ ሁሌ ነው እንደዚህ አይነት ኤክስፒሪ አደል አለፍ አለፍ ይያለ ነው ከሆነ አመት በኋላ ማለት ነው ህይወት እንደዚህ በእግዚአብሔር መምጣት ካልታጀበ ቦሪንግ ነው እስቲ ቼክ አድርጉ ህይወታችሁ የሆነ አንድ 5 አመት አሳልፋችሁ በቃ አለቀልኝ ምናም ስትሉ ብድግም ያረጋችሁ እግዚአብሔር ደሞ እንደገና አንድ 10 አመት ደሞ ትሄዱና አገልግላችሁ በቃ በጣም በእሳት በቃ በሚገርም ጉዞ ይሄዳችሁ ድግም ስትሉ እንደገና ብድግ አረ እንደዚህ ካልሆነ እንዴት ይቻላል ህይወት በጣም አሰልቺ ነው የሚሆነው አሉ የህይወት መታጠፊያዎች የሚባሉ አሉ። ይሄድና እጥፍላ አገልግሎት ብትሉት ፋሚሊ ትዳር ምናምን ብትሉ ይሄድና የሆነ እጥፍላ የዛን ጊዜ የእግዚአብሔር መምጣት ግድ ክብር ለጌታ ይሁን አድርጎታል ደሞ የሚያደርገዋል ዛሬ እና አንዳንድ ጊዜ በጣም ተስፋ ይቆርጣል ዳውን ይሆናል በቃ ሰው ወይ ወይ ረረረ በቃ እኔን ስለማታቀው ኖ እግዚአብሔር ሕያው አምላክ ድሮ አድርጓል አሁንም የሚያደርጋል እንጠብቀዋለን ስለዚህ ጨረሰ እግዚአብሔር ከርሱ ጋር ያለውን ነገር ወደ ላይ ወጣ ያዕቆብም እግዚአብሔር ከርሱ ጋር በተነጋገረበት ቦታ የድንጋይ ሐውልት ተከለ የመጠጥ መስዋዕትንም በእርሱ ላይ አፈሰሰ ዘይትንም አፈሰሰ ልክ መጀመሪያ እግዚአብሔር ሲገለጥለት በሌሊት በህልሙ የተናገረው ያችኑ ነው የደገማት እንግዲህ
ክብር ለእግዚአብሔር ይሁን ሊራሳው ማይችለው አይነት መታሰቢያ ስለሆነ ማለት ያዕቆብም እግዚአብሔር ከርሱ ጋር የተነጋገረበትን ያን ቦታ ቤቴል ብሎ ጠራው እሱ ጎበዝ ነው ስም ሲያወጣ እያችሁ አይረሳውም በቃ ይሄ እግዚአብሔር ወደ ህይወታቸው የመጣባቸውን ሲቹዌሽን ስለተራሷቸው አትችሉ ቤት ለብቻችሁ ሆናችሁ ሊሆን ይችላል እንደዚህ በጉባኤ ቁጭ ብላችሁ ሊሆን ይችላል በተለያየ ሁኔታ ውስጥ ብቻ እግዚአብሔር ሲመጣ ያስታውቅ ይምጣ ወደ ህይወታችን ወደ ዛሬው ሐሳብ ልሂድ ከዚህስ በኋላ ምን አየህ መጽሐፍ ቅዱስ ላይ ለምሳሌ ይሄ እንደ ፋሚሊ ነው ያዕቆብና ፋሚሊው ነው አሁን ደግሞ እንደ ኔሽን ላሳያችሁ የእስራኤል ህዝብ በጉዞ ላይ ያለ ከመስመር ወጥቶ በቃ በትክክል ወጥተው አያረጉትም የተባለውን ነገር አድርገው እግዚአብሔር ተመልክቶ እንዴት እንደመለሳቸው ነው ማሳያችሁ እግዚአብሔር የሚመልስ አምላክ አሜን ያው ሰይጣን ክፉ ስለሆነ በጣም ያው ያለውን ነው የሚሰጠው ሁሉም በያቸዋል ሰይጣን ያለው ተስፋ ማስቆረጥ ስለሆነ ተስፋ ማስቆረጥ ነው የሚሰጠው ክፉ ስለሆነ በተለያየ ድካም ውስጥ ስናልፍ መቶ ሹክ የሚለን አትነሽም ነው በቃ አትነሳ አንተ አትነሳም ነው በቃ የሚለን እኔ ደግሞ ፐርፐዝሊ ማክሰኞ እናንተ ጋር የምመጣው ትነሻለሽ ለማለት በስነ ስርዓት መኪናዬን አስነስቼ እየነዳው እየበረርኩ እናንተ ጋር የምመጣው ትነሻለሽ ትነሳለህ ይህ ያለህበት መከራ ያልፋል ለማለት ክብር ለእግዚአብሔር ይሁን ያልፋል በመናወቅ ስታስበው አይደለም ይኸው መጽሐፍ ቅዱስ ላይ እግዚአብሔር አንስቶ ያቃል ከመስመር የወጣን ህዝብ ተመለስ ብሎ ያቃል እግዚአብሔር ስለዚህ ይመልሳል እግዚአብሔር እንደዚህ አይነት አምላክ ይዤ ለማንደቼ ነው ተስፋ የምቆርጠው ለማንደቼ አታቁም እዚህ አካባቢ ያላችሁ ሰዎች አንድ ጓደኛ ያለ በጣም የሚገርመኝ ጓደኛዬ ፓስተር ነውና ሰው ድክም ብሎ ጠውልጎ ግራ ገብቶት ምናምን ሲያገኘው ይሰማዋል መጀመር እሺ እና ምን አሰብክ በቃ ልትወ ላቆም እንት ላረክ ሲል ቀስል እና ያዋራን መጨረሻ ለማንደቼ ብለ ሲል ሰውየው ለማንደቼ ይላል ለማንደቼ ብዬ ብሎ ብድግ ይላል በቃ ስለዚህ ልሳሳት እችላለሁ ከመስመር ልወጣ እችላለሁ በዛው ቅር ያለኝ ግን ማን መለሳለሁ እግዚአብሔር ይመልሰኛል ክብር ለእግዚአብሔር ይሁን ዘጸአት ምዕራፍ 32 ኦሪት ዘጸአት ምዕራፍ 32 የእስራኤል ህዝብ ጉዞ ጀምሯል ኦሬዲ በሲና ተራራ ላይ ህጉ ተሰጥቷቸዋል ስርዓቱ ተሰጥቷቸዋል ዘጸአት 19 እና 20 ላይ ስለዚህ መንገድ ጀምሯል እንግዲህ ከግብጽ ከወጡ ኦልሞስት 2 አመት ምናምናቸው ነው እንግዲህ በዚህ ሰዓት እየተጓዙ ነው ያሉት በዚህ ጉዞ ላይ ምን እንደገጠማቸው ላሳያችሁ ያልታሰበ ዳይቨርት አደረገ የእስራኤል ህዝብ በቃ አልታሰበም ኢማጂን የእግዚአብሔርን ክንድ ካዩ ገና 2 አመታቸው ነው በጸናች ክንዱ ሙሴን ተጠቅሞ የኤርትራን ባህር ከፍሎ አይደል ያሻገረ የቅርብ ትዝታ እኮ እንዲ ማርያም የዘመረችው እኮ የመራችው እኮ አየር እንኳን ራሱ እኮ መዝሙሩ እኮ አየር ላይ ያለራ መዝሙር አየር ላይ እንደሚሆን አታቆምና ፈረሱንና ፈረሰኛውን በባህር የጣለ እግዚአብሔር ይባረክ እያለች እኮ አየር አልመራችም ድንገት የተቋቋመ እኮ አየር የዳዊት ነው እኮ በስነ ስርዓት የተቋቋመ እኮ አየር እንጂ የዘጸአት እኮ የድንገት እኮ አየር ከኤክሳይትመንት የተነሳ የተቋቋመ ኳየር ሊረሱት አይችሉም የእግዚአብሔርን ክንድ እንዴ እሱ ነው ነፃ ያወጣ እሱ እነሱን ከተተ እኛን አሻገረ እያሉ ዘመሩ ይሄ መዝሙር በተዘመረ ገና በአመት ከምናምኑ እንደዚህ አይነት ስራ ይሰራል እስራኤል ህዝብ ብለን አንገምትም አደረገ ግን እንዴት መድኃኒት እንዳመጣላቸው እግዚአብሔር ላሳያችሁ ነው ክብር ለእግዚአብሔር ይሁን እግዚአብሔር ህዝቡ ከመስመር ወጣ ብሎ አሽቀንጥሮ እንጨቆረር የሚጥል አምላክ አይደለም በጭራሽ ይሄ ባህሪው አይደለም ያ ሰው ግን ልቡ አሻፈረኝ ብሎ ከሄደ ደግሞ ሮቦት አይደለንም እኛ ለፈቃዳችን አሳልፎ ይሰጣናል እግዚአብሔር ለምን እንደምንመለስበትን እድል ግን ደጋግሞ ነው አንዴ እኮ አይደለም ደጋግሞ እግዚአብሔር እድሎችን ወደ ሰው ህይወት ያመጣል ምን ሆነ ዘጸአት 32 ላይ ላምብብላችሁ ህዝቡም ሙሴ ከተራራው ሳይወርድ እንደዘገየ ባዩ ጊዜ ወደ አሮን ተሰብስበው ይህ ከግብጽ ምድር ያወጣን ሙሴ ምን እንደሆነ አናውቅምና ተነስተ በፊታችን የሚሄዱ አማልክት ስራልን አሉት። ይሄ አሁን ሲነበብ እንዴት መሰላችሁ ንበበው? በስመ አብ በስመ ወልድ በስመ መንፈስ ቅዱስ አሐዱ አምላክ ምናምን ያስብል ነው። ይሄ እንዲህ አይነት ምራፍ እንጂ አትቀጥሉትም። ኦኬ እሺ በፊታችን የሚሄዱ አማልክት ስራልን አሉት ያለ እንዴ ምን ነካቸው የሚያስብል ነው። ይሄ ምንድነው የሆነው? ሙሴ ተራራ ላይ ይወጣል። ይሄ ተራራ ላይ የሚወጣው ነገር አለው ሙሴ
أقل قلوته نوع يا أقل قلوته بحري ميدياتر نو بس بسون نبغ زائر مكاكل بحالا مسيحونو متقارن لمهن الميشن هن أقل قلوت تبابلي كيدانغ موسى لكن دندك دندك كريستوس دند مسيح ميدياتر هونو مكاكل إني هونو يهدا لك زائر قا ترى راوغا لهزب يالله ملك تامتال لهزب يالله بتنوري تاي ناقرال هنا أرلا ما بمحل مهون مالك هنا سرا تارا موسى ليلا من إسرا بيزنس من بيزنس على موسى إخبارنا إذا بكمام راتنا مريتة قبل إخبارنا إذا ورثة بالو وثا كمان رسوتش من سر الله موسى هنا سراو هيدا من هل قوي أنا على كم صحافي من منكرن نكر إلا حزبوك منالو موسى كثر على سائر نزعك يبا يجزي سنت كم بيكوي باتشونو أنا على كم قل لنا كرو سنت كم نسبي كوي ده مريض شوار إلا من بقى ما تبقنو أنا حساب بس تأجوا بك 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 إل جمر قبل تأجوا سلزي من هذا الرقو ودا أرون تسب سبوا وف أنا دكفو سب سبا أتقن أو بس أفكر سايك حالو كفو سب سبا وشاندو هي سب سبا إخبار يقصصه ونات ببيت كرسي الله مدر رقو أنا سب سبا وشال ما تفو مكاني مكاني تيل الله باشوا سب سبا وشال يشهر سب سبا وش يتنقل سب سبا وشال أو هني سب سبا عند زاين سب سبا تسبب سبب ناود أرون هيدو، إيه كعبس مدري أو تانسو موسى من عنده هنا أنو كمان موسى إنه ما أكوت، عنده إنه ما أكوت موسى، شو بتتعرف أنو كم مالو؟ سوكو كرنيا، موسى عندي، بس وارد لندك كعبس أو تاجو، أنو كم مال؟ يهز بلب بس يا مسكو كبار. موسى إنه ما يتوقعه، موسى كوبات أم prominenti هنا في كاركو، أرلم من السنة راسهاتجون يا مرة وكارتو إني أديس كيدان سوى جنغ موسى إنه ناقلنا، أرلم ليه تسافر لتنجي يا ينمر، أناكوم مال، أناكوم، سلزي تنسته بفي تاتشين مهدو أمالك تسرع لنا لوت من مالتنا، إني ما نipulate من نارجوا، إني من مرة ونجي مي مرة ناملا كام فلقم مالتنا. في تأجين مهدا مالك تمالد بزيد هاتف بزيد بزيد جبا نلوا على ننجي السوق عليه هونو بزيد جبا بزيد هاتف في ميلا نام فل لقمة إيه كت تأك زابيرن ريجكت مارد ندزي سب على هون آروم من نبرم ملا سهلبت وي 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 أي كوي مسو من يمتال أو نيمتال دي من نكاشودن تيمتال نعرض لمالك هنا بربت وهم دمو بس كام كون دمونو كون دميلا تنساجو أتعرفون تقر مالا تشبلو اندو غسس ارغو تقططو سبسباوني بتنال بلن سنناسب كتتا قطرو لتل من دارغتم ارونم بمستوچاچو بوندوچنا بسسوچ لجوچاچو جورو يالوتن يورق قلبتوچ صبراچو امطولني يالاج من لي ارغ يازازوت لي سرا ايه هون مري نو ايه كو مري ادلم حزب كو نو يمرال አያጩ የህዝብን ፍላጎት ብቻ ያነፈነፈና ያሳደደ ህዝብ የጠየቀውን የሚያደርግ መሪ አይደለም ህዝብ ነው እየመራ ያለው እንዲህ አይነት ነው ለምን የህዝብ ጥያቄ ማቆም የለው ሚረባውንም ይጠይቃል ማይረባውንም ይጠይቃል ስንቱን አርጋችሁለት ይችላል አሮን መሪ አይደለም ወይ መሪ ነው ግን ምን አይነት መሪ እንደሆነ ልንገራችሁ ሙሴ አጠገቡስ ካለ ድረስ ብቻ ነው በግሩፕ ሲሆን ይችላል ብቻውን ሲሆን ይዞርበታል زارم عندنا سوندزين. مشافنو كله يجلا. بزاسو شوفان سر هونو. بعدين بيت ستون سر مسرات يجلا ممرات يجلا. ياسو زور رسيل. أيجلم بق. أيجلم. لمن حزبه اللو ماري أدل. بعلا ما يجلا. بفلق أجد إيريا وسرود. أممر أره مارينة مي بالو. ماري تكيتناو ثماري بزون. أهم بيت سبستون كات ثمال كاتود. سنت ماريني ألو. አንዱ ሁለት ነው አይደል እናትና አባት ምናምን ነው እንጂ አስብ ትልቁም ልጅ ካልመረው ብሎ መካከለኛውም ሶስተኛውም ካልመረው ብሎ ትንሿም ካቅማ እኔም ባቅም ይመራለው ካለ ቤቱ ቤት ይሆናልን ሁሉም እኩል የሚያወራበት ሁሉም አስተያየት የሚሰጥበት መደማመጥ የሌለበት ቤት ነው የሚሆነው ስለዚህ በአለማችን ላይ ሁሉ ጊዜ መታወቅ ያለበት መሪ ጥቂት ነው ተመሪ ብዙ ነው እንዳይመስላችሁ እንዳይመስለን بقى سوسي مرايتا من امن نيام منشل ايدل مري بزو ادل مري تكيت راسن راسو ني
ني راس من اين التايب ني من اين السون لما رينت يتقرأو ني ويس لما مرات ميلونم كو ماوك طرو بما مرات هيوتوس تندي نوري تتقرأسو كال مراو كالا طرنت نميهون لما مرات يتقرأم كال مرا شقرن هزب مران يوتا المال مري قدن كن يا مري يؤنا تكزيري تقرأو مري نوين أهون آرون أبرو موسى لما أجز يتترى مارينج بتشون بفسو ممرات ما يجلسون نام تولينيا باللفو من دنا برا سو قدو ياكوب نزين ورقوش من آمنا نبرة عندك أنا تملك تونغريسيو تو كعبز بس بزوجته كسن تامت بوهال عندك أنا هي توسين يا ورك دمون مزاس يا مت أتملك تو عندك هم تولينيا شبلو ساتوت هزبوم هلو بجورو تشاچو يالو تن يورك قلبتوش سبرو ودا آرون آمد تولت كجاچوم تقبلو بمكرج اقرصو قلتو يتسرات اجام ما درگو ورسوم اسرائيل هوي انزي كغبص مدر ياوتو امالكته ناچو بسم الله والمنفس قدوس احد املاك انزي ناچو اوتوت اون كزي گا تسبرو يوتا اساتو سيكتت قلتو تجا هونو يوتا انديت مراني يبال انديت هي كغبص اوتاني يبال من اين دنزازي نو بقى انزي هونال بسو يوتست በሰውት ውስጥ እንደዚህ ሆነ ቀስ ያለ የተንሸራተተ የእግዚአብሔርን ክንድ እንዲያየሰው እንደዚህ ሆኖ ያቀረ የዘመረ ሰው በኳየር ታጅቦ ከኳየር ጋር አብሮ ፈረሱንና ፈረሰኛውን በባህር የጣለ ታላቅ ታምራት ያደረገ ከሙሴ ጋር ይሆን ምን እንደዚህ ያለ እንደዚህ ሴሌብሬት ያደረገ ሰው ለካ ውልቅ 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 አርጎ ወርቁን ሰብሮ ምናምን ጥጃ ቅልጥ ብሎ ሲወጣ አይቶ ይሄ ነው ከግብጽ ያወጣ ሲስግድ እንደዚህ ይደረጋል ሆኖ ያቀረ እንደዚህ ያደረገን ህዝብ እግዚአብሔር እንዴት ትሪት አረገ ነው ጥያቄው ይሄ ታሪክ ከተፈጸመ በኋላ ለተጻፈላቸው ለአንባቢዎቹ ምንድነው ሜሴጁ እንዴ እንኳን አርጎ ህዝቤ መልሽዋለው ነው ክብር ለእግዚአብሔር ይሁን በቃ እንዴ እንኳን አርጎኝ እንዴ እንኳን ከመስመር ወጥቶ እኔ እግዚአብሔር መልሽዋለው ይሄን ህዝብ ክብር ለጌታ ይሁን ስለዚህ በተለያየ ድካም በኃጢአት በተለያየ ልምምድ ውስጥ ገብተን ወይም ገብታችሁ አይኔ መነሻ የለኝም ይሄው እነዚህ ተነስተዋል ተነሳለ አሜን በመጽሐፍ ቅዱስ እንደዚህ ካልተነበበ ታዲያ እንዴት ነው የሚነበበው ታዲያ እነዚህ ከግብጽ ምድር ያወጣው አማልክት ናቸው አላቸው አሮንም ባየው ጊዜ መሰዊያን በፊቱ ሰራ ለዚህ መሰዊያ ይሰራል በቃ ሰራ አሮንም ነገ የእግዚአብሔር በዓል ነው ሲላወጀ በስመ አብ ወልድ መንፈስ ቅዱስ አሐዱ አምላክ ምን አይነት በዓል ዲአነት በዓል ለእግዚአብሔር ዲ ወርቅ ቀልጦ ጥጃ ሆኖ ሲወጣ ለእግዚአብሔር ተብሎ በዓል አረ በነጋውም ማልደው ተነስተው የሚቃጠል መስዋዕት ሰው የደህንነት መስዋዕት አቀረቡ ህዝቡም ሊበሉና ሊጠጡ ተቀመጡ ሊዘፍሩም ተነሱ ኦፍ ኮርስ መጀረሻው ዘፈን ነው እንጂ እንዲአነት ሰፈር ሌላ ምን ሊሆን ይችላል ይሄ በመድር ላይ ሲከናወን አሮንና እስራኤል ህዝብ ይህን ሲያደርጉ ሙሴ ህዝብ ይያለ ይጸልያል በእግዚአብሔር ፊት ሄዶ ከዛ እግዚአብሔር ምን እንዳደረገ ታቃላችሁ ኦ ኦ ኦ ታችግር ተፈጥሯል አለ እግዚአብሔር ይሄ ሙሴ አይኖቹ ባንድ ቦታ ነው እግዚአብሔር ግን አይኖቹ በመድር ሁሉ ይመለከታል አያችሁ የእግዚአብሔርን ማንነትና ካራክተር ከሰው ጋር ደባልቀን ማሰብ የለብንም እሱ ምጡቅ ነው እሱ ልዩ ነው እሱ እንደ ሰው አይደለም ሁሉን ይመለከታል ስለዚህ ሙሴ ትቶት ሄደው ህዝብ እንደዛው የሚጠብቀው መስሎታል እግዚአብሔር ምን እንዳለው ተመልከቱ ቁጥር 6 ላይ እግዚአብሔርም ሙሴን ከግብጽ ምድር ያወጣው ህዝብ ኃጢያት ሰርተዋልና ሂዱረድ አለው እቺን ቃል በደንብ ተመልከቱ ከግብጽ ምድር ያወጣው ህዝብ አለ የሙሴ ነው እንደ ህዝብ እግዚአብሔር አይደል እንዴ ለምንድን ነው ከግብጽ ምድር ያወጣው ህዝብ ያላለው እግዚአብሔር አዝኖ ነው ህዝብ እንኳን ለማለት ከበደው እግዚአብሔር ህዝብ አለ ይሄ ሀዘኑን ነው የሚያሳይ እንጂ ህዝብ የሙሴ አይደለም ህዝብ እግዚአብሔር ህዝብ ግን አንተ እዚያ ሆነ ምንም ያልተፈጠረ መስሎ ህዛ ተተው የመጣው ህዝብ የሰራውን ስራ ስለማጣቅ አንተ ለነሱ ለመማለድና ለመጠየቅ የሆነ ነገር ታወራኛል አራታ ችግር ተፈጥሯል በል ሂድ ውረድ አለው ለምንድን ነው ሙሴ የሚወርደው እግዚአብሔር እርምጃ መውሰድ አቅቶት ነው ሙሴ ማማከር አለበት እግዚአብሔር የለበትም የፈለገው ማድረግ ይችላል ምን እንዲያረግ ነው ውረድ የሚለው በጣም በጣም በተንቃቄ አንብቦ ይሄንን ክፍል እግዚአብሔር ምገርም አምላክ ካዘዝኳቸው መንገድ ፈጥነው ፈቀቅ አሉ ለምን እንደሆነ ታቃለሽ በቅርብ ነው የተሰጣቸው ተዛዙ 30 አመት የፈጀ ቢሆን እንኳን ተዛዙ ረሳ ነው ይባላል ገና ወራት ነው በዛት 19 እና 20 እስከ 32 ያለው ምራፍ ተመልከቱ አጭር ጊዜ ነው ተዘነጋኝ ረሳሁት ይባላል ለብዙ አመት ሲያስቆጥር ይሄ እኮ የቅርብ ጊዜ ነው
ለዚህ ነው ፈጥነው ፈቀቅ አሉ ቢል ቀልጦ የተሰራ የጥጃ ምስል ለራሳቸው አደረጉ ሰገዱለትም ሰውለትም እስራኤል ሆይ እነዚህ ከግብጽ ምድር ያወጣው አማልክት ናቸው አሉ ሲል ተናገረው ይው ያረጓትን አይቷል ያወራትን ሰምቷል ኤቭሪቲንግ አይቷል እግዚአብሔር እንደዚህ ብሎ ነገረው ከዛ ቁጥር 9 እግዚአብሔርም ሙሴን እኔ ይሄን ህዝብ አየሁት እነሆም አንገተ ደንዳና ህዝብ ነው አለ ምንድነው አንገተ ደንዳና ህዝብ አንገተ ደንዳና የግብርና ቋንቋ ነው አንገተ ደንዳና ህዝብ ማለት በሬ ለምሳሌ ሁለት በሬዎች አንገታቸው ላይ ቀንበር ያደርግና ገበሬው በቃ ሲያርስ ይውላል ገበሬ አንገቱ ላይ ቀንበር ከተደረገ ችግር የለም የገበሬውን ፈቃድ ነው የሚያደርገው ወይፈን ግን እንደ በሬ እንዳይመስላችሁ ወይፈን አንገቱ ላይ ቀንበር እንዳይደረግ በቃ መፋነን ነው ስሩ ፈቃዱን ማረግ ነው የሆነ ሳር ካለ ሄዶ ይበላል የሰው ሳር ማለት የሆነ ይዋጋል ማረገው ነገር የለም ወይፈን አንገቱ ላይ ቀንበር ለመጫን ከባድ ነው ስለዚህ አንገተ ደንዳና ህዝብ ነው ሲል ወይፈን የገበሬውን ቀንበር መሸከም እንደማይፈልግ ሁሉ ይሄም ህዝብ ፈቃዱን መሸከም አይፈልግም እኔ አቃለሁ አለ እውነት ነው ፈቃዱን ያደረገው ይሄ ህዝብ እዚህ በሜታፎር ነው ያወራ ያለው እግዚአብሔር በምሳሌ ነው እየተናገረ ያለው ያ አንገተ ደንዳና ህዝብ ነው ይደጋግመዋል ይሄን ቃል ከዚህም በኋላ አሁንም ቁጣዬ እንዲቃጠልባቸው እንዳጠፋቸውም ተወኝ አለው ምን ማለት ነው ይሄ ተወኝ ምን እንደሆነ ታውቃላችሁ እንደምትማልድ አቃል አሁን ልጸልይ ነው አሁን እንዴት ይነገርኩ ተቆምኩ አይደለ ጨርሳቸው አትልም አቃለሁ አንተ ልትጸልይ ነው ነገር ያለው ተጸልይና ቁጣዬ እንዲቃጠልባቸው ተወኝ ማለት ምን እንደሆነ ታውቃላችሁ ሁለት ሰው ሲጣላ አይታችኋል ሁለት ሰው ሲጣላ ከደረሳችሁ በእናቱ ተወኝ ይላችኋል ያደርገኝን አንተ አታውቅም ተወኝ ምንም ያርገ በእናቱ ተወ በቃ አልተወም አንተ ያደርገኝን ታውቃል ቆይ ምንድነው ያደርገ ባለፈው እንደዚህ ያደርገኝ እሺ ደሞ እንደገና እንደዚህ ያደርገኝ እሺ ደሞ እንደው አይመስልም እኮ ሳይውት በእናቱ አያችሁ ተወኝ ማለት ምንድነው ላቅም ሰው ተወኝ ነው እግዚአብሔር ሙሴን ተወኝ ሲለው አስቡት እንግዲህ አሁን ተወኝ ሲለው ምን ለምንድነው ተወኝ የሚለው ምን ያፈልገው ማረግ አይችልም እንደ እግዚአብሔር ملجأ يملجان غلبت ያቃል እግዚአብሔር አያችሁ የሚማልድ ካለ መሐል ላይ የሚገባ ካለ የሚጸልይ ካለ ነገር ይቀየር ክብር ለእግዚአብሔር ይሁን ጌታችን መድኃኒታችን ኢየሱስ ክርስቶስ ለኔና ለእናንተ በአዲስ ኪዳን እንዲህ ነው መካከለኛ ሆኖ ይገባል ክብር ለሱ ይሁን ጸጋ ፈልገን ወደ ጸጋው ዙፋን በርከክ ስንል ይሄን የምታልፍበት ጸጋ ይሰጣት ብሎ አሁን በአብቃኝ ስላንቺ ይማልዳል አሜን ስለኔ ይማልዳል ስለናንተ ይማልዳል ሙሴ የሰራው ስራ ይሄን ነው አወቀ እግዚአብሔር መሐል ትገባለህ አቃለው ቁጣዬ እንዲቃጠልባቸው በቃ እንዳለቃቸው እንደጨርሳቸው ተወኝ አለ ሙሴ ጭመረጃ ሰምቶ ነው ዝም የሚለው ስራው ምንድን ነው በህዝቡና በእግዚአብሔር ፊት መግባት አይደል እንዴ ቁጣችን እኮ ያረፈበት ስላለ ነው አሁን እንደዚህ የምንኖረው ያረፈበት ስላለ ነው ክብር ለጌታ ይሁን አያችሁ የኛን ቁጣ የተሸከመ ስላለ ነው እንጂ እንዲው በዋዛ አይደለም ተወኛለሁ ከዛስ አንተንም ለታላቅ ህዝብ አደርጋለሁ ትልቅ ኦፈር ነው እግዚአብሔር የሰጠው ምን ከዚህ ህዝብ ጋር ምን አዳረቀ አንተ ዞር ስትል ጥጃም ያመልክ ህዝብ ዴ አረኔ ለታላቅ ህዝብ አደርጋለሁ ሲለው አሁን ሙሴ እውነተኛ መሪ ስለሆነ ነው እንጂ ምን ይል ነበር አታክተውኛል እንደውም ቴንኪው በቃ ታላቅ ህዝብ ነው ያልከኝ እንዳታጠፍቃልን በቃ ወደ ታላቅ ህዝብ ሄዳለሁ ይሄ አይደል ማለት ያለበት ሙሴ ትክክለኛ መሪ ስለሆነ ህይወቴ ሞቴም ከዚህ ህዝብ ጋር ነው ኢዝ ኤ ሊደር እውነተኛ መሪ ባይሆን ኖሮ ግን የራሳቸው ጉዳይ ነበር የሚለው ለታላቅ ህዝብ አደርጋለሁ አለው ሙሴም በእግዚአብሔር በአምላኩ ፊት ጸለየ አያችሁ የጸሎት ጉልበት እንዳትጸልይ ነው እኮ እያለ ያለው ሙሴ ደግሞ እጸልያለሁ እንዴ ለምን ታሪካ ቃለዋ ከዚህ ህዝብ ጋር ያለህን ኪዳን እንዴት አርጋ ከግብጽ ምድር እንዳወጣው በዙሪያ ያሉ ህዝቦች ሁሉ ተደናቅጠው ምን አይነት አምላክ ነው የነሱ አምላክ እየተባለ ጉድጉድ እየተባለ ወደ ከነአን ታደርሳለ ብለህኝ እዚህማ የሞትም ይሄ ህዝብ አለ የፈለገ ያጥፋ የፈለገ ነገር ያድርግ አንተ ግን ምረት ማረግ አለብህ አለ የምልጃ ጉልበት የጸሎት ጉልበት አንዳንድ ጊዜ ቤት ብጥብጥ ሲል በቃ መፍትሄው የሚመስለን እኩል መነጋገር ቁጭ በይ በቃ ቁጭ በይ አይደለም ጸሎት ነው መዳኒቱ ምልጃ ነው መዳኒቱ እስቲ ለሚስት ጸልይ ትለወጣለች ክብር ለእግዚአብሔር ይሁን እውነት እስቲ ለባልሽ ጸልይ እስቲ አብረህ ለምታገለግለው ጸልይ ይነካዋል እግዚአብሔር እጸልያለሁ አለ በቃ እንዳትጸልይ እያለው እጸልያለሁ አንተ ጸሎትን እንደማታልፍ አቃለሁ
أنت ملجان عندما تسمع قال سلازي عندما يكير سلامك إزهيز بتارك سألي على أنا نسألي عالم أبيتو كتاه بتعلق عيلنا بس إنه وجهك قبس من الرباو تهاو بهز بلاي سلام أنت قاتلة من ميشير عندما مرة تقال لا شو ده أوقات أتاشو قال لا لون ده نزهيز بوج بند زاينة سنوكين ده أوقات تهاو نزب زاري تجامل لك قبل هذي تقوت تهل تاتف نو أي هونم أبيتي ملجا قلبت كبر لك زابيري هون أهم ببيت كريستيال إن دفن لك وعف مكفت قال لا بزي زمن استيس قال لي يمتفلقوا لو تي ما تعال ببيت كريستيان كبر لك زي استي ما مالد نجمر ونتين نوم بلاج يلوطا اغزابير يلوطا ايهو طاوت يا ملكن حزب اغزابير لوطو يچلال جيتا اذا قتل قطر 12 غبصاو يانس بترارا مكاكل ليغلاچو كمدرن فيت لياطفاچو لكفات اوطاچو بلو سلامن يناغرالو سلا سمح اتاسبم مالو اغزابير سمح يطفالال But out, Kagabs out, Tacho, Yamas a Kuroshina, out of Tacho, Allah. Kazas, Munagal, Hula Tarara Macacal, Charasacho. Tabulo Semendamita Fatat. De Musendas in the Nondazi Yoka to Lekino. Come la Cugaria, look, Rebatacon on Desi murder. I had to select Zaber Bahari, but I work as a woman in Nomel Katubalun. Commitment to each umbra. Legate a loma setat. ለእግዚአብሔር ህዝብ ያለው መሰጠት ለአገልግሎቱ ያለው መሰጠት እየጨመረ መሄደው አምላኩን ከመያውቀበት ወቀት ጋር ነው ይያዝ አምላካቸውን የሚያቆ ህዝቦች ምን ይሆናሉ እዩ አሁን አንደን ሰው መበርታት ፈልጋለሁ መበርታት ፈልግ መበርታት ባየር ላይ የለም መበርታት አምላክን ከመያውቀ ጋር ይያዝ ይሄ ሰው እግዚአብሔርን የሚያቀበት ወቀት አሜዚንግ ነው በቃ አስበዋል ይለዋል እግዚአብሔርን እስቲ አስቡት አሁን ሰው እግዚአብሔር እንደዚህ ሲያሳስብ አስበዋል ይለዋል ምኑን ኤኮና አፍላፍ ማውራት ማለት አስበዋል አለው ምኑን ነው ማስበው ከግብጽ ምድር ስትወጣቸው ግብጻውያን በጣም እንደደነገጡ ታቃለህ አይ ኖ እሺ አሁን እዚህ ብጨርሳቸው ምን ተብሎ እንደሚወራ ታቃለህ ምን ተብሎ ነው የሚወራው እስቲ ንገረኝ በሁለት ተራራ መካከል ሊጨርሳቸው ነው ያወጣቸው ምን ዋጋ አለው እዛ ካልገቡት ባላለህ አለው ኦ እንደዛ ማለ እንዴ ጸሎት ምልጃ ክብር ለእግዚአብሔር ይሁን ማይለውጣው ነገር የለም አሰላም እንደዚህ ብሎ ይናገረ ከመአተህ ደሞ ተመለስ ለህዝብህም በክፋታቸው ላይ ራራ አለ አላጠፉም አለልህም አለ አሁን አንተ ያላረጉትን አይደለም ለኔ ሹክ ይያልከኛል ያረጉትን ነው አምናሃል ግን አንተ ለምን አትራራም አለ እንዳጠፋቸው ተወኝ ምናምን ያተጸልይ የምትለው ነገር ተውና አንተ ተወኝ ነው አይደለም እንትለኝ አው እኔም ተው ነው ማለት بقرار على حزب من يلهم انت رهره يلهم مهرت جرنت بيبالو علقبخ منو قالك امطاو انديني قالك امطا شي بالا لا لا هنا عند دغزي يونه نغر سيتادلو يونه نغر سيست ستو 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 سي حلق دنگت لاني سي وي وي قالك امطا شي بالا لا لا علقبخ الله اغزابير مرارات اتچلم لحزب اين نو مطيقوا من عينت مري نو ماري እንደዚህ ነው በቃ ማሪ ሰልፊሽ አይደለም ማሪ በራሱ ዙሪያ የሚያጠነጥን አይደለም ማሪ ከህዝብ ጋር ነው ልቡ በቃ እዚ ባክህራራ ቁጥር 13 ዘራችሁን እንደ ሰማይ ከዋክብት አበዛለሁ ይህችንም የተናገርኳት ምድር ሁሉ ለዘራችሁ ሰጣታለሁ ለዘላለም የሚወርሷታል ብለ በራሴ ማልክላቸው ባሪያዎችህን አብርሃምንና ይስሐቅን እስራኤልን አስብ እንዴ አንተ ዛሬ ነው እንደ ሥራ መስራት የጀመርከው ይለዋል እግዚአብሔር ምን እንዳዲስ እናውራ እንዴ እኔ እናንተ ማለት እንዴ ለአብርሃምን ብለ ነበር لكن الابراهام تناق ليساق من بلا نبره يا لكن ليساق لا يعقوب لاسرائيل من بلا نبره تاريخ سنا سبا زاري كما اسمر وطو بله شكر فطرو بله لمن اندي تادرغال تملس قالو قطر 14 اغزابيهرن بهزبو ليادرغ سلا سبو كفات رارا امين امين دي بقى አያችሁ እኛ ሞኞች ነን እኛ ድጋማችንን ብቻ ነው የምንቆጥረው በቃ ዘው ማላዘን እኔ ማረባ ሰው ነኝ ተመለሽ የሰው አረ እግዚአብሔር ያነሳል አሜን እንዴ ይሄው አየንኮ አርጎ ያቃል ለምንድን ነው ይሄ ታሪክ ተፈጽሟል ለምንድን ነው የሚጻፈው የሚከተለው ቢማር ተብሎ ነው ምናልባት እንድነሱ አንተ ከመስመር ከወጣ መልሶ ያቃልና እንደሚመልስ ተስፋ አድርግ ነው አሜን ራራ እግዚአብሔር ክብር ለጌታ ይሁን ቁጥር 15 ሙሴም ተመለሰ ላይ ያለውን ቁጣ ካበረደ በኋላ ማለት ነው በጣም የሚገርም መሪ ነው ሙሴ
جرس كاغزابير غير ديلار كو جرس بقى رار هادل يا رار جال بقى تكو تمرل على كوتا Are you sure? Sure. Okay. جرس لذي كونو أرون ماريام إغزا وندمونا هتو مالتنو ده هلكو أسرا ولتلاي أروننا ماريام بتك بلو عندن شكا باك أنا لا دل الله كو شكا با حساب كو شك بلو ميكا بابت كانال اندزاين اكنا ميمسلين يهون لهتنا لو وندمو بدك قالوا لنا ماورات جمر اني ملو ماريام نشي جمرتشون وريو مكنياتون بلمص يتمتاچو سوانا ايه دمو ميگرمني ارون دمو مياملتاو نغر الله ني انديت اندون علاقم بقى عندن سو اندزين اكل اطفتو ياملتال بقى بدك قالچنا اني ملخ قالچو وندميو اني غني هي موسي ኢትዮጵያዊቱን አግብቷለች ስትጀምር ኢትዮጵያዊቱን አግብቶ ካቨር ነው ካላይ ዲፕ ኢንሳይድ ሌላ ጥያቄያቸው ኢትዮጵያዊቱን አግብቷላ በዛውም እንደ ይሄድ ዝም ብሎ ኢትዮጵያዊ ምናምን የሚያገባው ምናምን አለች እኔም እኮ አልገባኝም ይሄ ዝም ብሎ የሚያገባው ነገር ምናምን ተባባለ ከዛ ቀጠለችና ግን እግዚአብሔር በሙሴ ብቻ ነው እንደሚናገር በሙሴ ብቻ ነው እንደሚሰራው እኛ ሷዛነን እንደ አለች እኮ ልክ ነሽ እኛ ሷዛነን እዛ እግዚአብሔር ሰማና ፈልጋቸዋለሁ ሶስታችሁን አላ እጅን ስለዋሩ yes ፈልጋቸው ሶስታችሁን ፈልጋቸው ባለ ጉዳዮች ሶስታችሁ ስለሆናችሁ ሶስታችሁ ማዋራት ፈልጋለሁ በዛ ሙሴን በብቻ አረጋና ሁለቱ እኔ ምለው አሁን ለማንም በገለጥ በህልም በራእይ ለሙሴ እንደዛ ነው እንደ አፍላፍ አይደል እንደማወራው ምን አይነት ድፍረት ነው አላችሁ ተቆጣችሁ ምንም በፎካከር ነው በእኛል ሰራማይ ምናምን በእናንተ ሰርቻለሁ የሱን ያክል ግን አልሰራው ራፎ አላችሁ በዛ በለምጽ ማርያም የጻል ልጅ ጋር ለሄ ካለርለስ ካለር ያለ የጻል ልጅ ተቀለች እንደዛ አይነት ሆነች ሙሴ ሄነሰ ይበልሽ ተከሽክሽሻል ይበልሽ ነው ያለው አይደለም እሱ መሪ ነው ስለሷ ጻለ ስለሷ ጻለ በሱ ላይ ቆነ ተነሰች ተነሳ ሙሴ ራሱን ዲፌንድ የሚያደርግ መሰላችሁ እግዚአብሔር ነው ዲፌንድ የሚያደርግለ እና የተናገረው ቃል እግዚአብሔር ከማንም ጋር አፍ ለአፍ እንደ ሙሴ ያለወረው ለዚህ ነው አሁንም እዚህ ጋር ቁጣውን አብርዶ ወረደ ከተራራ ላይ የአዲስ ኪዳኑ ቁጣ አብራጅ ጌታችን መድኃኒታችን ኢየሱስ ክርስቶስ ስሙ ለዘላለም ይባረክ። ያ በበደላችንና በኃጢአታችን ሙታን ነበርን የቁጣ ልጆች ነበርን ማለት ቁጣ የሚያርፍባቸው ልጆች ነበርን ማን ላይ ነው የበረደው ልጁ ላይ ነው የበረደው አሜን ሙሴን ሪፕሬዘንት ያደረገው በአዲስ ኪዳን ጌታ ኢየሱስ ክርስቶስ እንደዚህ ምን ዘምረው እንደዚህ ምን አገለግለው ለያየ ጸጋ እግዚአብሔር ሰጥቶን ምንጽናናው ቁጣ ማረፊያ ስለአገኘ እግዚአብሔርን ቁጣ ካበረደ በኋላ መጣ ወደታች ሙሴም ተመለሰ ሁለቱንም የምስክር ጽላቶች በእጁ ይዞ ከተራራ ወረደ ጽላቶቹንም በዚህና በዚያ በሁለት ወገን ተጽፎባቸው ነበር ጽላቶቹም የእግዚአብሔር ሥራ ነበሩ ጽፈቱም በጽላቶቹ ላይ ተቀረጸባቸው የእግዚአብሔር ጽፈት ነበር ኢያሱም አብሮት ስለነበረ ከሙሴ ጋር ኢያሱም እልል ሲሉ የህዝቡን ድምጽ ሰምቶ ሙሴን የሰልፍ ድምጽ በሰፈሩ ውስጥ አለ አለው እሱም ይሄ የድል ነሽዎች ወይም የድል ተነሽዎች ድምጽ አይደለም ነገር ግን የዘፈን ድምጽ ሰማለው አለው እግዚአብሔር ተቆሞታል እየተዘፈነልን ነው ብሎ ታች እየተዘፈነ ኢያሱ ደግሞ ያቀም ይሄ ምንድነው እልልታ ምናምን ሰማ አረ በእናት እልልታ አይደለም ዘፈን ነው ወይ ዘፈኑ ዘፈኑ ያው ወጥራስራዘጠኝ እንዴ ሆነ ወደ ሰፈሩ ሲቀርብ ጥጃውንም ዘፈኑንም አየለ ኤክዛክትሊ እግዚአብሔር የነገረው ያጭ ሙሴ ውስን ነው በአንዴ በአንድ ስፍራ ነው መገኘት የሚችለው እግዚአብሔር ነው በአንዴ በሁሉ ስፍራ መገኘት የሚችለው አይኖቹ በመድር ሁሉ ይመለከታሉ ጆሮቹ ክፍት ናቸው እጆቹ ሊዳስሱ ሬዲ ናቸው እንዳዛባ ማልክት አይደለም እኔና እናንተ አምላክ አክቲቭ የሆነ አምላክ ሚደረገውን ሚሆነውን ሚሆነብንን ሚደረግ ቢታሰበውን ኤቭሪቲንግ ሙሴ ግን መጥቶ ነው ያየው ወርዶ ሲመለከት ኤግዛክትሊ ጥጃ እየተመለከ ነው እየተዘፈነ ነው አየ ቁጥር 19 የሙሴም ቁጣ ተቃጠለ ምን ነው እላይ አብርዶ እዚ ቁጣውን ያቃጥላል ሰው ነው የው ኢንቴንሲቲውን እንደዚህ አልተረዳውም ይመስለኛል እኔ እዛ እግዚአብሔር ሲያወራው የሆነች ምን እዚ ግባ ማትባል ጥምም ያለች ጥጃ ምናምን ነገር እንትን አርገው ነገር ነው የመሰለው ሲወርድ ግብዳ ጥጃ ዘፈኑ ቅልጥ ያለ ዘፈን ነው በደም ማለት በዛች አጭር ጊዜ ውስጥ እንደዚህ ሺፍት ያደርጋሉ ብሎ አይገምትም ይሄን ነው የታገሰው እግዚአብሔር ያለ ይመስለኛል አያችሁ እግዚአብሔር ትግስቱ ስፋት ይሄን ነው ተው ብዬ አብርጄ መጣሁት ኖ ብሎ ቁጣው ተቃጠለ ይላል ይውላችሁ እውነተኛ መሪያችሁ እውነተኛ እግዚአብሔር ለእናንተ የሰጣችሁ አገልጋይ
በእግዚአብሔር ፊት ስለናንተ እንባውን ያፈሰሰ ይማልዳል እናንተ ፊት ግን ሲሪየስሊ ሆነባችሁ ይችላል ተለይ ከኃጢአት ጋር ባለ ጉዳይ ላይ ኖ ሊላችሁ ይችላል እሱ ነተኛ ማሪያችሁ እስራኤልን እዚህ መጥቶ እዚህ ጋር እንደሚያደርግ ተቀላችሁ ቁጣው ተቃጠለ ጽላቶቹንም ከጁ ጥሎ ከተራራው በታች ሰበራቸው ይሄ ሲምቦል ነው ኪዳን ሰብራችኋለሁ ይላችኋል በቀጥታ ጥጃ ማምለክ ጀምራችኋል እግዚአብሔር በፍጹም እንዳታረጋ ያላችሁ ጥጃ ማምለክ እኮ የትኛውን ትዛዝ መጣስ እንደው ታቀር የመጀመሪያውን ትዛዝ መጣስ እኮ ምንም አይነት ቅርጽ ምስል ምናምን ምናምን አርገህ እንዳትሰግድ አይደለም ቀጥታ እሱን ነው እኮ የተላለፉት አረ እንዴት ነው የማይሰብረው ጥላቱ ሰበረው ከጁ የእንትናቸው ይሄ የልቅነታቸው መጠን እንዲህ እንደሆነ ያሰባ አይመስለኝም ስለዚህ ሰበረው ይሄ ምንድነው እግዚአብሔር ጋር ኪዳን ሰብራችኋል እሱ ኪዳኑን ካላደሰ በስተቀር እናንተ ችግሩስ ናችሁ ያላችሁ ይያላችሁ አያችሁ አሁን እዚህ ጋር ቁጣው በርዷልና ችግር የለም ብሎ መጥቶ ኢትስ ኦኬ እንደነ ተጃማምለክ እኮ ምንም ቢግ ዲል እኮ አይደለም ኢትስ ኦኬ ቢላቸው ይሄ ከፍተኛ የስተት ትምህርት ማለት ዛሬም በደንብ ስሙኝ የስተት ትምህርት አንዱ ምልክቱ ኃጢያትን ቀለል አርጎ ማየት የሆነ ቦታ ሄዳችሁ ትምህርት መማር ጀምራችሁ ኃጢአትን እንደውሃ መጨለት ቀላል ከመሰላችሁ አትጠራጠሩ ስተት ትምህርት ገብታችኋል።